ሰላም ነው። እንዴት ናችሁ? በእያላችሁበት ጥሩ ጊዜ እንመኛለን። ሰይፉ በኢቢኤስ ወርልድ ዋይድ ላይ ከአሜሪካ ሜሪላንድ በቀጥታ ስርጭት ላይ እንገኛለን። በእያላችሁበት ጥሩ ጊዜ ነው የምንመኘው። እንደገና ስለተገናኘን መጀመሪያ ፈጣሪያችንን አመስግነን እስኪንጀምር ክብር ለርሱ። ባሳለፍነው ሳምንት በመላው ኢትዮጵያ ሀዘን ነው፣ መጽናናትን እንመኛለን። በጎፋ ዞን ለደረሰው አደጋ በመሬት መናድ ምክንያት ቤተሰቦቻቸውን ላጡ በአጠቃላይ እግዚአብሔር መጽናናቱን ይስጣችሁ። በነገራችን ላይ ክረምቱ በጣም ከባድ እንደሚሆን ቀድሞውኑ ሲወራ ነበረ። በተለይ ከእሳትና ድንገተኛ አቶ ንጋቱ በተለያዩ ሚዲያዎች የእኛን ታዲያስ አዲስ ሬዲዮ ፕሮግራም ጨምረው በጣም ከባድ ጠንከር ያለ ክረምት ይመጣል፣ በተለይ ወንዝ አካባቢ የምትኖሩ ወገኖች ከዚህ ጋር በተገናኘ ጥንቃቄ አድርጉ ሲሉ ነበረ። ያው የመሬት መናዱ አጋጠመ። በቀጣይ ደግሞ የክረምቱ ሁኔታ በጣም ጠንከር እያለ ስለሚሄድ ጥንቃቄ እንዲደረግ አሁንም እየተነገረን ያለው። ባሳለፍነው ሳምንት የሰይፉ ኢቢኤስ ተመልካች በተለይ ሲኖትራክ ይዛችሁ አሸዋ ለመጫን ወደ ወንዝ አካባቢ አትሂዱ፣ ይህ አጋጥሟል ብሎ ይህንን ቪዲዮ ልኮልኛል። አይተ ነው እስኪ እንመለስ። ያው እንግዲህ ከባድ ነው፣ በጣም ጥንቃቄ ያስፈልጋል። እግዚአብሔር ቀለል ያለውን ክረምት ያድርግልን። በያላችሁበት ጥሩ ጊዜ እስከ ዝግጅታችን ፍጻሜ አብረን እንሁን። ሰይፉ ኢቢኤስ ያው እንግዲህ ተመልሷል። እንዴት ነው? ሰላም ነው? ሁሉ ነገር ተገናኝተናል። ያው እስከ ዝግጅታችን ፍጻሜ አብረን እንሁን። ዛሬም ከዚህ ከአሜሪካ እጅግ በጣም የምትወዱት የኪነ ጥበብ ሰው አብዱ ኪያር አዲስ ስለወጣው ፓፓፓ አልበሙ ያወራናል። ለአብዱ እንዴት ነው አቀባበል? ያው እንግዲህ ልዩ የመዝናኛ ዝግጅታችን እንደተለመደው ከዚህ ከሀገር አሜሪካ ወደ እናንተ እየቀረበ ነው። ተመልካቾች በሳምንቱ የታዘቡትን የተለያዩ ጉዳዮች ላክ ያደርጉልኛል። በእነሱ ደግሞ እስኪ ትንሽ ፈገግ ካለን ፈገግ ብለን እንመለስ። እዚህ አሜሪካን ከመጣው በኋላ ነው ምግብ ማዘጋጀት የጀመርኩት እንጂ ኢትዮጵያ በጣም ለእኔ ምግብ ማዘጋጀት የሚባለውን ነገር አላቀውም። ተዘጋጅቶ ነው የምበላው ያለው የሰይፉ ኢቢኤስ ተመልካች ይሄን ልኮልኛል። ባለቤቱ በስልክ እየመራችው ምግብ ሲያዘጋጅ ነው። ድስት ውስጥ አንድ ብርጭቆ ሩዝና ሁለት ብርጭቆ ውሃ አድርግ ብላ አዘዘችው። እስኪ ያደረገውን አይተን እንመለስ። አሁን ግን ብዙ ደስ ደስ የሚሉ በጣም የሚገርሙ ጣት የሚያስቆረጥም ምግብ የሚያዘጋጁ የተለያዩ ወንዶችን እያየን ነው። የዚህ ተመልካች ገጠመኝ ግን ይሄ ነው፣ ለየት ይላል። ሌላው ተመልካች የላከልኝ ለምንድን ነው ብልግና እንኳን ለሀብታምና ለድሃ የተለያየ ስም ያለው? ሀብታም ሲባልግ ይሸፈንለታል፣ ድሃ ሲባልግ ደግሞ ብሎ ይሄን ሀሳቡን ልኮልኛል። ይዩት እስኪ። ሀብታም ሲባልግ ሹገር ዳዲ፣ ድሃ ሲባልግ ደግሞ የማን ነው ቅሌታም ሽማግሌ ለምን ይባላል ነው እሱ ለማለት የፈለገው። እንግዲህ ብልግና እስከሆነ ድረስ ሁለቱም ቅሌታሞች ናቸው። ስለዚህ በቃላት ብዙም ባይኳል ጥሩ ነው ብሎ ነው የላከልኝ። ተስማማላችሁ? ቅሌት ያው ቅሌት ነው፣ ሹገር አይግባበት ነው። ቅሌታም ሽማግሌ ቅሌታም። ስለ ራሴ ማወራ መሰለኝ። ሌላው ተመልካቼ ደግሞ ይህን ልኮልኛል። ከዋጥኩ በኋላ ማለት ነው ትንሽ ድምፅ ይፍራል። እዛ እዚህ ላይ አስቀምጬ ደግሞ ትንሽ አውርቼ አወጣዋለሁ። ማየት ማመን ነው። እስከ መጨረሻ ተመልከቱኝ። አሁን አሁን ሉጥ ነው ማለት ነው ናቲ። እሺ እሺ። አሁን
አቤስ ፈትሹ አሁን ትንሽ ድንጤ ተቀይሯል። እይ በተየ ያለ ነው። አዎ የለም። አዎ የለም። አሁን ይሄንን ሳይጠማነው ጉሮሮዎች በደንብ ይዩት፣ ጉሮሮዎች በደንብ ይዩት። ለውጣ ነው ማለት ነው። እሺ በየ አውጥቻለሁ ማለት ነው። ለላኩልኝ ሁሉ ምስጋና በጣም በጣም እናመሰግናለን። በዚህ መዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም፣ የጽድቅ መንገድ ላይ የቆሙ የተለያዩ የታመሙ ወገኖች አሉ። እነሱ ደግሞ ታመናል አግዙን ይላሉ። የእነሱን ደግሞ ቪዲዮዎች አይተን እንመለስ። ሙስሊም የሆናችሁ በአላህ ክርስቲያን የሆናችሁ ደግሞ በእግዚአብሔር ይዣችኋለሁ። እባካችሁ እርዱኝ፣ ከዚህ ካለሁበት ጭንቀት እባካችሁ አውጡኝ። የምታዩት የ13 ዓመት ልጄ ሪናድ ሰይድ ትባላለች። ወደ 2 ዓመት ይኸው ትምህርት አቁማለች። ህመሟ ደግሞ የልብ ክፍተትና የቫልቭ ችግር ናቸው እና በጣም እየተሰቃየች ነው የምትገኘው። ያለችው በጳውሎስ ሆስፒታል እየተከታተለች ነበረ። ከጳውሎስም ደግሞ ወደ ጥቁር አንበሳ መሆን እየተከታተለች ያለችበት ደረጃ የምታዩት ፎቶ ነው። በጣም በቃ በአሳዛኝ ሁኔታ ነው ያለችው እና በጣም ችግር ላይ ነኝ ያለሁትኝ። ውድ ኢትዮጵያኖች እኔ በቃ እንትን ተብያለሁ፣ ከአንድ ነጥብ ምናምን በላይ ነው ተብያለሁኝ ማሳከሚያው እና ቶሎ የድረሱልኝ ጥሪ እያስተላለፍኩ ያለው ተባካችሁ እርዱኝ። ሰላም ውድ ኢትዮጵያውያን እንዴት ናችሁ? እኔ ያለሁ አልሐምዱሊላህ እና እኔ ሁሴን አደም እባላለሁኝ። በደረሰብኝ በሽታ ምክንያት ጥቁር አንበሳ 2 ዓመት ስከታተል ኑር ያለሁኝ እና በሽታው የደም ካንሰር ነው። 2 ዓመት በሽታዬን ስከታተል ኑር ያለሁኝ ግን ምንም ለውጥ የለውም። አሁን ውጭ ሀገር ሂደህ እንድትታከም የመቅኒ ነቅሎ ተከላ ይሰራልሃል ስለተባልኩኝ እና የተጠየቅኩት ገንዘብ 4 ሚሊዮን ብር ነው የተጠየቅኩት እና ባካችሁ አግዙኝ፣ ድረሱልኝ ወገኖቼ፣ ወንድሞቼ፣ እህቶቼ ባካችሁ ድረሱልኝ እና አሁን ያለኝ ጊዜ 1 ወር ብቻ ነው። 2 ወር ነበር የተሰጠኝ፣ አሁን 1 ወር ብቻ ነው ያለው እና ባካችሁ ወገኖቼ ድረሱልኝ፣ አግዙኝ፣ በተቻላችሁ አቅም ተባበሩኝ እና አካውንት የምትፈልጉ አዋሽ ባንክ እዚህ ላይ አስቀምጨላችኋለሁ። በተለያየ ህመም ተይዘው አልጋ ላይ የዋሉ ወገኖች ካሉ የአንዳንድ ደቂቃ ቪዲዮ በቀጣዩ ስልክ ሊልኩልን ይችላሉ። እንደ ወረፋው ይስተናገዳል። በመላው ዓለም በሀገር ውስጥም ያሉ የቻለ በገንዘብ ያልቻለ በጸሎት እያገዘ እንዲድኑ ሁሉም የቻለውን ያደርጋል። ብዙዎችም በዚህ ተሽሏቸው ሌላን ለማገዝ ሁሉ በቅተዋል። በዚህ አጋጣሚ ሰይፉ የቤት ተመልካቾች ስለ ደግነታችሁ ከልብ ነው የማመሰግነው። አላህ ይስጥልኝ፣ እግዚአብሔር ይስጥልኝ ብያለሁ። አመሰግናለሁ። ያው እንደመጣሁ ነው አብዱኪያርን ፈላልጌ ከሳምንት በፊት አግኝቼ ፕሮግራሙን የሰራሁት። ይመጣል ኪያር፣ የእናንተን ጥያቄዎች ነው የምጠይቀው። ስለ አዲስ አልበሙ ያወራናል። መጨረሻ ላይ እንደውም በባንድ የሰራውን አንድ ዘፈንም ይጋብዘናል። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ዝግጅታችን ፍጻሜ አብረን እንሁን። መፋዘዝ የለም። በያላችሁበት ጥሩ ጊዜ ከሰይፉ በኢቢኤስ ጋር ከመልእክቶች በኋላ እንመለሳለን። አብረነን ስኬቶ ሚስተር ክሎሲቲ